ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይ በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ሰላጣ ነው፣ ድንችና ፈታ ቺዝ ነው። በጣም አሪፍ ሲምፕል ትወዱታላችሁ። ምን እንዳሉኝ እዚህ ጋር ያሉ ነገሮች አሉ እገልጻለሁ ማለት። እዚህ ጋር የተቀቀለ ድንች አለኝ። ድንቻችሁን በደንብ አድርጋችሁ በትንንሹ ከተፉት ማለት ነው። እዚህ ጋር አደንጓሬ አለኝ። የተለያየ አደንጓሬዎች አሉ። የቆርቆሮን ተጠቀምኩት፣ እሱ መጠቀም ትችላላችሁ። የቆርቆሮ ስትጠቀሙ በደንብ አድርጋችሁ ማጠብ እንዳትረሱ፣ በደንብ አድርጋችሁ ጠቡ። ከፈለጋችሁ ፍሬሹን አረሳችሁ መጠቀም ትችላላችሁ። እዚህ ጋር ካሮት በደንብ አድርጋችሁ ስላይስ አድርጋችሁ በመፈቅፈቂያ መፈቅፈቅ ትችላላችሁ። እዚህ ጋር ፓስሊን ፍሬሽ ቅጠል አለኝ መጠቀም ትችላላችሁ። እዚህ ጋር ደግሞ ቺዝ ነው ያለኝ። ያው ፈታ ቺዝ ፍሬሱ ለሰላጣ ፍሬሹ ይቅርታ በጣም አሪፍ ነው፣ እሱን እንጠቀማለን። እዚህ ጋር ሽንኩርት፣ እዚህ ጋር ፔፐር፣ የተለያዩ ቃሪያዎች ከለር ያላቸው ትልልቅ ቃሪያዎች ማለት ነው። እዚህ ጋር ደግሞ ፍሬሽ ቲማቲም፣ እዚህ ጋር ፍሬሽ ቃሪያ አለኝ። ሎሚ ያስፈልገናል። የሎሚ ውሃ አቼቶ መጠቀም ትችላላችሁ፣ ቆምጣጤ መጠቀም ትችላላችሁ። እዚህ ጋር ደግሞ ምን መስላችሁ ኦሊቭ ኦይል ወሳኝ ያስፈልገናል። ወደ አሰራሩ እንሄዳለን። በጣም ተወዱታላችሁ። ምርጥና አሪፍ ሰላጣ ነው። ለጾመኞች ከፈለጋችሁ ቺዝ ሳጨምሩ መመዘግ ትችላላችሁ፣ ግን እኔ ቺዝ ጨምሬ ነው የምሰራው። አሁን ወደ አሰራሩ እንሄዳለን። እሺ ሰፊ ሳህን ታዘጋጃላችሁ። ከዛ ምን ጨምራላችሁ መሰል ያለንን እዚህ ውስጥ እንጨምራለን ማለት ነው። እኔ ድንቼን እዛ አድርጋለሁ። ከዛ ምን እናደርጋለን? ካሮታችን በደንብ እንደዚህ አድርጋችሁ ፈቅፍቁ። ሽንኩርታችንን እንጨምራለን። ከዛ ፔፐር ትልልቅ ቃሪያ እንጨምራለን። ጨው እንጨምራለን። ፓሽን እርጥብ ቅጠል እንጨምራለን። የድንብላልን ብታገኙ በጣም አሪፍ ነው። ፔፐር እንጨምራለን። ይቅርታ አደንጓሬ እንጨምራለን። የተለያዩ አደንጓሬዎች አሉ። የቆርቆሮን ተጠቀሙት፣ እሱን በተለያዩ መጠን ማጠብ አለባችሁ። ፍሬሽ ቲማቲም እንጨምራለን። ጨው ያስፈልገናል፣ በጣም ማናበዛ በመጠኑ እንጨምራለን። ከዛ ምን እንጨምራለን? ፈታ ቺዝ እንጨምራለን። ያው ሰላጣ ላይ ፈታ ቺዝ በጣም ምርጥና አሪፍ ነው። ጣሙ ደስ የሚለው ምን እንጨምራለን? ሎሚ እንጨምራለን። አችቶ መጠቀም ትችላላችሁ፣ ቆምጣጤም መጠቀም ትችላላችሁ። ዘይት እንጨምራለን፣ ኦሊቭ ኦይል። ከዛ ነው ይሄን እናደርጋለን፣ ሚክስ እናደርጋለን። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ የዛሬ ድንችና ፈታ ቺዝ ሰላጣ ይሄን ይመስል ነበር። ከፈለጋችሁ ፈታ ቺዝ ሞር መጨመር ትችላላችሁ። የፈለጋችሁትን ቬጂቴብል አዳርጋችሁ መጨመር ትችላላችሁ። የዛሬ ይሄን ይመስል ነበር። ሲምፕልና ቀላል ሰላጣ። በሌላ ቪዲዮ እስከምንገናኝ ለዛሬ ነው። ተመገቡ፣ ሰርታችሁ ተመገቡ። በሌላ ቪዲዮ እስከምንገናኝ ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሰላም አመሰግናችኋለሁ። አልፈም በሌላ ስራ እስከምንገናኝ ለዛሬ ነበር። ቻው።